አሙ የቅቤሽ ቪዲዮ ላይ ብዙ ጥያቄዎች ተጠይቀዋል። እሺ ና እንመልስላቸው። ተመልካቾቼ እንደምን ዋላችሁ? ዛሬ የመጣሁበት ምክንያት የአሜሪካንን ቅቤ እንደ ኢትዮጵያ አብስዬ አንጥሬ አሳይቻችሁ ቪዲዮ ለቅቄ ነበረ። እዛ ላይ ለተጠየቁት ጥያቄዎች መልስ ለመስጠት ነው። ስም ስጠራ ምናልባት የስም አጠራር ስህተት ካለ ይቅርታ። ጤና የጠየቀችው ጥያቄ እኔ ያለሁት ፊኒክስ አሪዞና ነው። ሙቀት ነው አካባቢያችን። ስንት ቀን ያስፈልገኛል ነው የሚለው። እንግዲህ ሙቀት አካባቢ ከሆነ ቶሎ ነው የሚበስለው። ለቅቤ መብሰል ስለሚባል ነው እንጂ መብሰልና መብካት አንድ ናቸው። ስለዚህ መብሰል እያልኩ ነው መልስ የምሰጠው ማለት ነው። እና ሙቀት ሀገር ብዙ ጊዜ አይፈጅም። በግምት ይሄን ያህል ይበቃዋል ለማለት ያስቸግራል። ባይሆን እንኳን አነስ አድርገሽ ቅቤውን ጀምሪና ለማብሰል ከዛ በኋላ በተለያዩ ቀናት ቀምሰሽ አስትተሽ በቂ ነው በምትይበት ቀን አንጥሪና ሞክሪው እና ግን እንደ ቀዝቃዛ አይሆንም፣ ቶሎ ይበስልልሻል። ይሄ ነው መልሱ። የምናሉ ጥያቄ እንዴት ሰነበቱ ያዳነ እናት? እግዚአብሔር ይመስገን ደህና ነኝ። ቅቤውን አንጉረን ከዚያ አሽተን ብናስቀምጠው ተመሳሳይ ውጤት ልናገኝ አንችልም ወይ የሚል ጥያቄ ነው። ቆንጆ ጥያቄ ነው። የተነጎረን ቅቤ ከዚህ በፊት እኔ እንዲበስል አቆይቼ አላቅም። ኢትዮጵያ እያለሁ የምፈልገውን ቅቤ እገዛለሁ፣ አነጉራለሁ፣ ወዲያውኑ አነጥረዋለሁ ማለት ነው። የተነጎረ ቅቤ ካልተመቸን መቆየት ይችላል። ኮሰረት ወይም ደግሞ አብሽ አድርገን ማለት ነው። ይብሰል አይብሰል ከተነገረ በኋላ አላቅም። እኔ እሞክራለሁ ብዬ አስቤ ነበር። አንቺም ጠየቅሽ፣ እኔም አንቺም እንሞክራለን። ውጤቱን አብረን እናያለን ማለት ነው። ይሄ ነው። ኢየሩሳሌም የጠየቀችው ጥያቄ ድሮ ብዙ ሳቆየው ይሻግት ነበር። እርሶ አይሻግቱቦትም ወይ? እኔ እንደውም ለአንድ ሳምንት ነበር ያቆየሁትና ሻግቶብኝ ነበረ። ይሄ እንግዲህ እንደኔ ማብሰል ሞክራ ነበር ማለት ነው። በጣም ቆንጆ ነው። ስለዚህ ከሙከራ ሁሉ ነገር ይገኛል። የኔ አልሻገተም። የሚመስለኝ ምንድነው የቅቤ ምርጫ ላይ ነው። እኔ ብዙ ቅቤዎችን ካየሁ በኋላ ጥሩ ነው ያልኩትን ነው የምገዛው። ስለዚህ ቅቤውን መርጠሽ ግዢና ሞክሪ እንደገና። በዛ ላይ ማንኪያው፣ ቅቤውን የተለወሰበት እቃ እነዚህ ከውሃ የራቁ ቢሆኑ እና ንጹህ አከዳደም ቢኖረው ብዬ ገምታለሁ። ትክክልም ነው። ምናልባት ያላስፈላጊ የሆኑ ሌሎች ብናኞች ምኖች ካሉ ለመሻገት ፍጥነት ሊሰጠው ይችላል፣ ሊያሻግተውም ይችላል ብዬ ስለምገምት ነው። እንደዛ አድርግና ሞክሪ። ኢየሩሳሌም እንደገና የጠየቀችው ጥያቄ እኔ እኮ የድሮ የዚህ ሀገር መስሎኝ የዚሁ ሀገር ቅቤ በድሮ ቪዲዮ መሰረት ነበረ እና ብዙ ሲቆይ ይበስላል ብዬ በበፊቱ ቪዲዮ መሰረት ነበር ሳነጥር የነበረውና ብዙ አይጣፍጥም ለካ ለዚህ ነበረ። አዎ የዚሁ ሀገር ቅቤ ነው የተጠቀምኩት ከዚህ በፊት ስሰራ ማለት ነው። ሌላው እንግዲህ ሀገራችን በጣም የበሰለ ስናሸተውም የሚሰነፍጥ ለጋ የምንለውን ደግሞ እንደ ለጋነቱ መብካት የጀመረ ቅቤ ነው ለምግብነት አንጥረን የምንጠቀመው። ስለዚህ ያንን ጣዕም ለማግኘት ነው አሁን የአሜሪካንን ቅቤ አብስዬ ያሳየኋችሁ እናንተም እንድትሞክሩት ማለት ነው። ስለዚህ በዛ መሰረት ነው የሰራሁት። እያሻሻልነው እንመጣለን። እናንተም ሞክሩ፣ አንቺም ሞክሪ፣ ቆንጆ ውጤት እናገኛለን ማለት ነው። ይሄ ነው መልሴ። የአሁኑ ጥያቄ ደግሞ የወይኒ ጥያቄ ነው። 15 ወይም 20 ቀን ፍሪጅ ውስጥ ነው ወይስ
ውጪ ነው የሚቀመጠው ነው ያለችው። ምንድነው ፍሪጅ ውስጥ የተቀመጡ ነገሮች አይበስሉም፣ አይቦኩም። በጣም ቀዝቃዛ ስለሆነ ለመብካት ለመብሰል ሙቀት ይፈልጋል ማንኛውም ነገር። ስለዚህ ውጪ ነው የምናስቀምጠው። በነገራችን ላይ ቀኑን የሚወስነው የቅቤው አበሳሰል እንጂ ቆይታው አይደለም። የሲሲ ጥያቄ ደግሞ ኮሰረት ምንድነው ነው? ኮሰረት ቅመም ነው። ቅጠሉ ቢኖረኝ በእርጥብነቱ አሳይቻችሁ መልሱን በመልስ ጥሩ ነበረ። የለኝም። በምን ምልክት ልንገራችሁ? አገራችን ከቄጠማ ጋር የሚሸጥ ከሴ የሚባል አለ። ከሴና ኮሰረት ይመሳሰላል። ከሴው ሻከር ይልና አረንጓዴው ደመቅ ይላል። ኮሰረቱ ደግሞ ነጣ ይላል። እና እንደውም ስንገዛ ከሴና ኮሰረት ስለሚመሳሰል ተደባልቆ እንዳንገዛ ብለን ተጠቅቀን ነው የምንገዛውና ይህንን ይመስላል። የላላ ጥያቄ ደግሞ ቅቤውን ሲያቀላቅሉ አብሽ ጋር ያቀላቀሉት ለምንድን ነው የሚል ጥያቄ ነው። አገራችን የቅቤ የምናነጥረውን ስንገዛ ከቅመም ጋር ከኮሰረት ጋር ከአብሽ ጋር ተቀላቅሎ አይደለም የሚሸጠው። ዝም ብሎ ነው የሚያቦኩት። ከዛ የፈለግነውን ነው የምንገዛው። እኔ ግን ለበለጠ ጣዕም ብዬ አብሽና ኮሰረትን ጨምሬ እንዲቦካ አሽቸዋለሁ። ለዚህ ነው እንደዚህ ያደረኩት። የመቅደስ ጥያቄ ደግሞ አብሽ ለመጀመሪያ ጊዜ ቅቤ ውስጥ ሲገባየው ነው ያለችው። አይብዛ እንጂ አዎ ይገባል። ከበዛ ግን ይመራል፣ ካልሆነ ያጣፍጣል። የመጨረሻው ደግሞ ያነበብኩት ነጭ ሽንኩርት፣ ዝንጅብል በሶ ብላ አይጨመርም የሚል ነው። እኔ ከድሮ ጀምሮ እየጨመርኩ አነጥራለሁ። ሙያ እንደ ቤቱ ነው፣ ጣዕም ደግሞ እንደ ተመጋቢው ነው። በሀገራችን ቅቤ አነጣጠር ሁለት አይነት ጣዕም ያለው ቅቤ ነው የምናነጥረው። ምክንያቱም ሁለቱን አይነት ቅቤ ለተለያየ ምግብ ስለምንጠቀምበት፣ ለጋ ቅቤን ለክትፎ፣ ለአይብ፣ ለቅንጬ ለመሳሰሉት ልንጠቀምበት ለብቻ እናነጥራለን። የበሰለ ቅቤን ለወጥ ልንጠቀምበት ለብቻ እናነጥራለን። ለበሰለ ቅቤ ለማንጠር የምንጠቀምበት ቅቤ ከለጋው ቅቤ ትንሽ ለየት ይላል። የለጋው ቅቤም እንደዛው ከበሰለው ቅቤ ቅመም ለየት ይላል። ይሄንን ደግሞ ከዚህ ቪዲዮ በፊት የቅቤ አነጣጠርን ሰርቼ በአንድ ቪዲዮ ሁለቱንም አንጥሬ፣ ሁለቱንም ማለት ለጋውንም የበሰለውንም አንጥሬ አሳይቻለሁ፣ ለቅቄያለሁ። እዛ ላይ ማየት ይቻላል። ስለዚህ ቅመም በሚጨመርበት ጊዜ ካልፈለግን ጣዕም እንደ ተመጋቢው ስለሆነ መቀነስም መጨመርም ይቻላል። ሌላው ደግሞ የቅቤ ማንጠሪያ ቅመሞች መታመስ አለባቸው። ሳይታመስም መጠቀም ትችላላችሁ። ሲወቀጡ ግን ሁሉም ሸርከት ማለት አለባቸው ለመጥለል እንዲመች። ይሄን ነው የምነግራችሁ። ተመልካቾቼ የዛሬውን ቪዲዮ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩ። ቅቤውን ስሩና ሞክሩ። ውጤቱን በኮሜንት ጻፉልኝ፣ እጠብቃለሁ።